በጣም አመሰግናለሁ አርበኛ አበበ ፈንታው የአማራ ፋኖ በወሎ የህዝብ ግንኙነት ክፍል ኃላፊ እንግዲህ በእናንተ አክባቢ ስላለው ወቅታዊ ሁኔታና አጠቃላይ ባገሪቱም ያሉትን አንዳንድ ጉዳዮች በማንሳት ምንወያየው ነው እስቲ ወቅታዊ ጉዳዮች እንነሳ ከጦር ሜዳ ውሎች ካንዳንድ እንቅስቃሴዎች አንፃር ምን ላይ ነው ያላችሁት አመሰግናለሁኝ መሳይ በዚህ በወሎ ቤት አማራ በቀጠለው የህልውና ተጋድሎ ያው ጦርነቱ የለት የለት ተግባር ስለሆነ ሁሌም አለ ተጋድሎቹ እንደቀጠሉ ናቸው አለኝ የሚለውን ዘመቻ በምድርም በአየርም የአብይ አህመድ የአንድ ቡድን አገዛዝ በንጹሐን ህዝብ ላይ ጭምር የከፈተው ጦርነት ተጠናክሮ ቀጥሏል እኛም የህልውና ተጋድሏችንን እያደረግን ያለንበት ሁኔታ አለ አጠቃላይ በሁሉም የወሎ አካባቢዎች ጠንካራ ተጋድሎች እየተካሄዱ ያሉበት ሁኔታ ነው ያለው መሳይ እንደው አርበኛ በበ የተጋድሎን ውጤት በተመለከተ እንግዲህ ከዚህ በፊት የዞኑ ከተሞችን ከገብቶ እስከ መውጣት ደርሳችኋል አሁን ደግሞ የወረዳ ከተሞችን የገጠር አካባቢዎችን በእናንተ ቁጥጥር ስር እንዳሉ ነው የሚገለጸው እነሱም በገጠር አካባቢ በጣም ሩቅ በሆኑ አካባቢዎች ተወስነው ቀርተዋል በሚል የሚገልጹት ነገር አለ እስቲ ትክክለኛው ያላችሁበት ሁኔታ ምንድን ነው እነሱስ ያሉበት ቁመና እንዴት ይገለጻል ወቅታዊ ሁኔታው አመሰግናለሁ እነዚህ ያው አገዛዙ ታውቀዋለህ የውሸት ፕሮፓጋንዳ ላይ የተመሰረተ ነው ህዝብን በማደናገር አገር አፍራሽ ቡድን ነው እሱ በገጠሩ አካባቢ ሩቅ ቦታዎች የሚባሉ አካባቢዎች ላይ ተወስነው ቀርተዋል ሩቅ የሚባሉት አካባቢዎችም እኮ ህዝብ አላቸው ከተሞችን በቋሚነት መያዝ የምንችልበት ጊዜው ሲደርስ መያዝ ስለምንችል ማለት ነው እና ሸማቂ ነን እኮ እኛ አማራ ፋኖ እኮ ሸማቂ ነው አነሳሱ መደበኛ ውጊያዎችንም እናደርጋለን በቀጥታ ወደ መደበኛ ውጊያ እስከምንገባ ድረስ ከተሞችን ያስክ ማለት የከተማውን ህዝብ ማስተዳደር ትጀምራለህ ማለት ነው እና አሁን ላይ ሸማቂ እንደመሆናችን መጠን በጀትም ያለው በዚህ አገር አፍራሽ ቡድን ስለሆነ ያን ስራ ለራሱ የመስጠት ኃላፊነትም መውሰድ ስላለበት እሱንም ታርጌት አድርገን ነው እየሰራን ያለ ነው እዛ ገባ ማለት ሙሉ ለሙሉ ከተሞችን ማስተዳደር መቻል አለብህ እና በዛ ደረጃ ለመዝደስ በጣም ጠንካራ ስራዎችን እየሰራን ያለ ነው እነዛን ኃላፊነቶች የመወጣቱን ሂደት የቤት ስራውን ለራሱ ትተውለትና ሌሎች ስራዎችን ካጠናከርክ በኋላ ሙሉ ለሙሉ ከተሞችን ወደ መቆጣጠር የምንገባበትን ሂደት እንሰራለን ማለት ነው አሁን ላይ የተመረጡ ቦታዎች አሉ አጠቃላይ አማራ ክልል እነዛ ላይ ከፍተኛ የሚላቸውን በአየርም በምድር ዘመቻ ከፍቶ ያለበት ሁኔታ አለ በገፍ የደሃ ልጅ እየሰበሰበ በጉልበት እያሰለጠነ እያመጣ ለጦር የሚማግድበት ሁኔታ አለ እሱን አጥፍቶ ጠፊ ኃይል ነው የሚያመጣ ያን አጥፍቶ ጠፊ ኃይል ደግሞ እኛ መጠፋፋት አይደለም የምንፈልገው በጣም በብልጠት ነው መንገድ እየሄደ ያለ ነው ተጋድሎዎችን ስናደርግ ፊት ለፊት ውጊያዎችን አናደርግ ጦራቸው ያለ ውጊያ የሚሰላችበትን በመንገድ በእግር ጉዞ የሚሰላችበትን ስልት እንጠቀማለን ሰልችቶ ከዛ በኋላ ደግሞ ሳትዋጋ ንገስ ነው ወደ አገሩ መሄድ የሚፈልገውም ወደ አገሩ እየላክን መታወቂያ እየሰራን ሰራዊቱን እያፈረስን የመጣንበት ሂደት በጣም ቁልፍ አንዱ የኛ መንገድ ነው አሁንም ተመሳሳይ መንገዶች እንጠቀማለን ሰራዊታቸው እየተሰላቸ ነው አንዳንድ ገጠር ቦታ አካባቢዎች ያስገባል በገፍ ከዛ በኋላ ሎጂስቲክ ማድረስ አይችልም ያ ሰራዊታቸው ህዝባችንን በጣም እየረበሸ ነው ያለው የደረሱ ሰብሎችን እየቆረጠ እየበላ እየጨፈጨፈ ያለበት ሁኔታ ነው ያለው እና ፕሮፓጋንዳ ላይ ተወስኖ ሰሞኑን በተለይ በከተሞች መድረክ ላይም ወደኋላው ካነሳውን እንሄድበታለን እንጂ በዛ ተወስኖ የሐሰት ፕሮፓጋንዳ ላይ ተጠምዶና ተጥዶ ያለበት ሁኔታ ነው ያለው አገዛዙ መሳይ አርበኛ አበበ እንግዲህ ወቅታዊ ነገሮች አሉ በተለያየ መልኩ ሊገለጹ የሚችሉ እስቲ ስለ እናንተ ወታደራዊ ቁመናዎች እንመልከት በቅርቡም አንድ ኮር ተጨማሪ ኮር መመስረቱን ሰምተናል በወሎ አካባቢ ያለው እንቅስቃሴ በኮር እየተደራጀ የፋኖ ኃይል ተጠናከረ ወታደራዊ እንቅስቃሴውን መቀጠሉን የተረዳ ነው ይሄ አሁን የተመሰረተው ኮር ደግሞ በዚህ በደሴ አካባቢ ያለውን ክፍተትም የመሸፈን እንቅስቃሴ ኖሯል ተብሎ ነው የሚጠበቀውና እስቲ ስለ አደረጃጀቱ ስለ ኮር ምስረታው ምን ማለት ይቻላል? አዎ ጥሩ ጥያቄ ነው። አደረጃጀታችንን እያጠናከርን ሰራዊቱን በመልካም ምድር በተኩስ አቅም በሰው ኃይል መሰረት ያደረገ አደረጃጀት እየሰራን ትግሉን ከፍ እያደረግን ነው። ለእዝም ይመቻል እንደዛ ከሆነ ሻለቆችን በብርጌድ ብርጌዶችን በክፍለጦር ክፍለጦሮችን ደግሞ እንደነገርኩህ በተለይ መልካም ምድርን የተኩስ አቅማቸውና የሰው ኃይልን መሰረት ያደረገ አደረጃጀት ለእዝም እንዲመች እየሰራን ያለንበት ሁኔታ አለ። ላስታ ብርጋዴር ጀነራል አሳምነው ጽጌ ኮር አለ። እሱ በቅርቡ ወደፊት ወደ ሁለት ኮርም ሊያድግ የሚችል ነው። ቀጠናው ሰፊ ከመሆኑ የተነሳ ወደ ጋሸናም ወደ መቄትም ወደፊት ድረስ ስለሚሰፋ ማለት ነው። ከዛ በዘለለ ከዚህ ከራያ ቆቦ ጀምሮ እስከ ውጫሌ ድረስ እስከ ውጫሌ ሀይቅ ድረስ የሚንቀሳቀሱ የፋኖ አደረጃጀቶችን ደግሞ በቅርቡ ይፋ የምናደርግበት ሁኔታ ይኖራል። ወደ ሁለት ኮሮች ተደራጅተዋል፣ ይፋ እናደርጋቸዋለን በቅርቡ። በዚህ አጋጣሚ ያው እያሳወቅኩ ነው። ከዛ በዘለለ ምዕራብ ወሎ አካባቢ ደግሞ ከዛው ከሰራዊቱ ከአደረጃጀቶቹ ፍላጎት በመነሳት ኮሮችን የሚያደራጀው የእዝ ስራ አስፈጻሚ
አስፈጻሚ የዛም መራሩ ነው። በዛ መሰረት ማራሳይንት መግደላ ክፍለ ጦርን በቅርቡ የተሰዋው ጀግናው አርበኛ ይታገሱ አርጋው ቀኛዝማች ይታገሱ አርጋው ማለት ነው ሲመራው የነበረ ነው። እሱ ክፍለ ጦር አለ፣ ጉስ ሚካኤል ክፍለ ጦር አለ። በዚህ በቀኛዝማች አርበኛ ይታገሱ አረጋው ስም የተሰየመ ተወርዋሪ ክፍለ ጦር አለ። ሶስቱን ባንድ ላይ በማድረግ ኮር ተመስርቷል። የኮሩ አመራር አርበኛ ሳጂን አደማሊ ነው። ሌሎች አመራሮችን ደግሞ በቅርቡ ይፋ የምናደርግ ይሆናል፣ በደንብ ከተሰራ በኋላ ማለት ነው። ይህ ኮር ተደራጅቷል። ከሌሎቹ ኮሮች ጋር በመሆን ጠቅላይ ሙሉ ወሎን ወደ አንድ የማሰባሰቡ ሂደት ተጠናክሮ ቀጥሏል። ስለዚህ የኮር አደረጃጀቱና አጠቃላይ አደረጃጀታችን ይህንን ይመስላል። ሁሉም ቀጠናዎች የየራሳቸውን ከሰሩ በኋላ ጠቅለል አድርገን አንድ የአማራ ቤት ለመስራት ይጠቅማል ማለት ነው። እና በዚህ ደረጃ ነው ያለው አደረጃጀቱ። እንግዲህ ይሄ ወደ አንድነት የመምጣቱ ነገር የብዙዎች ጥያቄ ነው። ምናልባትም የፋኖ ትግል በብዙ ደረጃ ወደፊት እንዲስፈነጠር ከሚያስችሉት እርምጃዎች አንዱ ወደ አንድነት የመምጣቱ ጉዳይ ነው። እንግዲህ በአራቱም ቀጠናዎች በአራቱም የአማራ ማዕዘናት ያሉት የፋኖ አደረጃጀቶች ወደ አንድነት የሚመጡበት ሁኔታ በጣም ብዙ ጊዜ ወሰደ። በዚህም ምክንያት አገዛዙ የተለያዩ ስራዎችን እንዲሰራ እድልም ሰጥቶታል። ከዚህ አንጻር እንደው ተስፋ የሚደረግበት እንቅስቃሴ አለ ወደ አንድነቱ የመምጣቱ አራቱም አካባቢ ያለው የፋኖ አደረጃጀት? አዎ፣ ግዴታ አለብን። ህዝባችንን የማስደሰት ህዝባችንን የሚመጥን ወቅቱን የሚመጥን የአማራን ትግል የሚመጥን አደረጃጀት ይዞ የመምጣት ግዴታ አለብን የፋኖ ታጋዮች። እንደሚታወቀው አደረጃጀት እንዳይሰራ እንደገለጽከው መንግስት በጀት መድቦ ይሰራል። ባለፉት 30-40 ዓመታት አማራ ድርጅት እንዳይኖረው ተደራጅቶ እንዳይታገል በመሪ ድርጅት እንዳይታገል በየትም ያክል ሁኔታ ችግር ውስጥ ብትገባ አገሪቱ ራሱ ይሄ በጀት የሚታጠፍ በጀት አይደለም። አማራ እንዳይደራጅ መሪ ድርጅት እንዳይኖረው በመሪ ድርጅት እንዳይታገል መሪዎች እንዳይኖሩት መሪዎች እንዳይፈጠሩ የማድረግ ስራ ሲሰራ ኖሯል። አብይ አህመድም በጣም አጠናክሮ እየሰራ ነው። ይሄ ትውልድ ደግሞ ይሄንን የመሻገር ኃላፊነት አለበት። ይሄንን ደግሞ ወርቅ አድርጎ መሻገር የሚችል ትውልድ ተፈጥሯል። ይሄንን የማድረግ ግዴታ አለብን። በእርግጠኝነት መናገር የምችለው አንድ የአማራ ቤት አንድ የአማራ ድርጅት የመመስረቱ ሂደት ህዝባችን በታላቅ ተስፋ ይጠብቀው እንሰራለን እና ከአደረጃጀት ከአንድነት ጋር ተያይዞ ይህንን ነው የሚመስለው። ግዴታ ነው ወቅቱን የሚመጥን ትግሉን አንድ ደረጃ ወደፊት ከፍ የሚያደርግ አንድ ድርጅት መሪ ድርጅት የመፍጠር እና በአራቱ ማዕዘን ያሉ የአማራ አደረጃጀቶችን ወደ አንድ የማምጣቱ ሂደት በእርግጠኝነት በቅርብ ጊዜ ይሳካል የሚል መልእክት ነው ያለኝ። እንግዲህ ሌላው አርበኛ አበበ፣ ወቅታዊ የተለያዩ ከመንግስት አንጻር የሚሰጡ መግለጫዎች ናቸው፣ አንዳንድ የአገዛዙ ወታደራዊ እንቅስቃሴዎችንም የተመለከተ ነው። እንደው ከሰሞኑን ጀምርና በየቦታው በስብሰባ ተጠምዷል። ጄኔራሎቹ የአብይ አህመድን የህልም ጉልበት የተሰኘ ወቅታዊ ተደርጎ እየተሰጠ ያለውን ስልጠና ጄኔራሎቹ እየሰጡ ነው። ህዝቡን በተለያዩ ከተሞች ሰብስበዋል። አንድም በእናንተ አንጻር የሚነሳው እነዚህ ስብሰባዎች እንዲካሄዱ ለምን ፈቀዳችሁ? ቢያንስ እነዚህ ስብሰባዎች በዚህ ደረጃ ህብረተሰቡን አስገድደው እንዲደረጉ በተካሄደበት በዚህ ወቅት ላይ የእናንተ እርምጃ አለመኖሩ ምናልባት ጥያቄም በተለያዩ ወገኖች እንዲነሳ አድርጓል። ከዛ አንጻር እንዴት ታዩታላችሁ ነው? ሁለተኛ ስብሰባዎቹን በተመለከተ ምን ማለት ይቻላል? ጥሩ። አዎ፣ ስብሰባዎቹ አላማቸው በአውደ ውጊያ ያጣቸውን ድሎች፣ የደረሰበትን ኪሳራ፣ የደረሰበትን ሽንፈት ህዝቡን ይወክላሉ የሚላቸውን የሃይማኖት አባቶችን፣ አገር ሽማግሌዎችን፣ በሴፍትኔት ያሰባሰባቸውን አዛውንቶችንም ሌላም እያስገደደ ህዝቡንም ወደ ስብሰባ የሚያስገባበት ሁኔታ አለ። ይሄ የግፈኞች መለያ ባህሪያቸው ነው። ከዛ አንጻር የስብሰባው አላማ እንደነገርኩ ነው። እየደረሰበት ያለውን ወታደራዊም ፖለቲካዊም ሽንፈት፣ ኪሳራ ለመሸፈን የሄደበት ርቀት ነው። ይሄ ደግሞ ቂጥ ገልቦ ክንንብ ነው። ምንም ውጤት የሚያመጣለት አይደለም። ስብሰባዎቹ አላማ ከዛ አንጻር ነው። በቃ ዋናው አላማቸው ነግሬሃል፣ በዛ ያለ ኃይል በተለይ እዚህ ራያ ወደ ሙጃ ጊዳን አካባቢና ላስታ ድረስ ከደቡብ ጎንደር ድረስ ባለው በጣም ከፍተኛ የሚለውን የጦር ሰራዊት እግረኛ አስገብቷል። መጠፋፋት ነው የሚፈልገው ብያለሁኝ። እየጠፋ እየሞተ እያለቀ እየቆሰለ ቁስለኛውንም እየጣለ አስከሬኑንም እየጣለ የሚሄድ ኃይል ነው የገባው። በዚህ አጋጣሚ ኢትዮጵያውያኖች ማወቅ ያለባቸው የኢትዮጵያ እናቶች ወላዶች ማወቅ ያለባቸው ሀቅ በዚህ ደረጃ ነው ልጆቻቸው እያለቁ ያሉት። አብይ አህመድ እያስጨረሳቸው ያለ ይቆስላሉ፣ ጥሎ ነው የሚሄደው። ይሰዋል፣ ጥሎ ነው የሚሄደው። የሚቀብራቸው የለም። በዚህ አጋጣሚ ፋኖ ነው መከላከያን የሚቀብረው። በዚህ አጋጣሚ ማወቅ መታወቅ ያለበት ሀቅ ማለት ነው። እኛንን የምናክማቸው እኛንን የምንቀብራቸው ህዝባችን ነው እየቀበራቸው ያለው፣ አልቁሶ እየቀበራቸው ያለው። ስለዚህ ከዚህ አንጻር ሊጠፋፋ የመጣ ኃይል ስለሆነ ያለው በዛ ደረጃ ይህን ስለምናቅኛ ሰራዊታቸው የሚሰላችበትን ስልት ፈጥረን እየታገልን ያለ ነው እና በዚህ ረገድ የደረሰበትን ኪሳራ ስለሚያውቀው
እንደዚህ ኃይል አስገባ ኃይል አለኝ የሚለውን ነገር በህዝቡ ዘንድ ለመፍጠር ነው ያደረገው። ድሮም ነበረው አፍርሰ ነው ነው እንጂ አሁንም ማፍረስ እንችላለን። በጣም በቀላሉ መፍረስ የሚችል ወደ ሀገሩ እንድንሸኘው የሚፈልግ ታፍኖ ተገዶ የመጣ ኃይል ነው። መውጫ ነው የሚፈልገው። ስልክ ተጠርንፎ እርስ በራሱ አንድ ለአምስት ተጠርንፎ ጠባቂና ጠባቂ ሆኖ ነው እየተዋጋ ያለው። በዚህ መንገድ የሚመጣ ለውጥ የለም። ሶ ይሄንን የሚያውቀው አገዛዙ በደንብ ጠንቅቆ ያውቀዋል እና ህዝብ ሰብስቦ ለማጭበርበር ሞክሯል፣ በጣም በሚያሳፍር ሁኔታ። መሳይ፣ ሌላው የጠየቀው ጥያቄ እንዴት ስብሰባ ፈቀዱላቸው ነው። ስብሰባ ፈቅደንላቸው የህዝቡ ምላሽ አይተው ተስፋ መቁረጥም አለባቸው። ተስፋ የሚቆርጡ ሽንፈታቸውን እያወቁ በጭፍን የሚሄዱ ቢሆንም የጣረ ሞት መንገድ ቢሆንም መንገዳቸው ክፍት አድርገነው እንዲያዩት አድርገናል። ከዛ ውጭ በየትኛውም የአማራ ክልል ከተማ ገብተን የምንፈልገውን መስራት እንችላለን። በየትኛውም የአማራ ክልል ከተማ የፈለግነውን ገብተን ሰርተን መውጣት እንችላለን እና በጣም በሚገርም ሁኔታ የክልሉ አማራ ክልል ብልጽግና ቃል አቀባዩ ዶክተር መንገሻ ፈንታው የ802ኛ ኮር መከላከያ አዛዡ እና የሰሜን ወሎ ዞን የብልጽግና ጽህፈት ቤት ኃላፊ እና ከድር ሙስጣፋ ወደ ቆቦ ከተማ ሲገቡ በአስር ኦራል መከላከያ በጣም በብዙ ፓትሮሎች በዙ 23 እና በፓትሮል ታጅበው ነው ወደ ቆቦ ከተማ የገቡት። በዚህ መንገድ ገብተህ እንዴት ነው ህዝብን እኔ ነኝ ላሸንፍ የምችለው እኔ ነኝ የተሻልኩት ኃይል ልትለው የምትችለው? ህዝብ እኮ አይን አለው ጆሮ አለው ይፈርዳል እኮ። እውነተኛ ፈራጅ እኮ ህዝብ ነው ከፈጣሪ በታች። ሶ ህዝብን መሸወድ ማታለል አይቻልም። ይህንን ነገር እንዲያዩት አድርገናቸዋል። ጥቃት መፈጸም ስንፈልግ እንፈጽማለን። ገብተው ግን ኪሳራ ነው የደረሰባቸው። ህዝብ የባለፈው ትግራይ ጦርነት የወደሙ ተቋማቶችን ፋኖ ያወደማቸው ብለው ነው ያሳዩት። ህዝብ በጣም የሳቀባቸው በጣም ታዝቧቸዋል። ድሮም የታዘባቸው ናቸው። ከዛ ምንድን ያደረጉት ዶክተር መንገሻ ፈንታው ፋኖ ነው የጨፈጨፈው አለ። ፋኖ አልጨፈጨፈም፣ እናንተ ናችሁ ይህንን የጨፈጨፋችሁት፣ ህዝብ የምጨፈጭፉት እናንተ ናችሁ ያወደማችሁት አሏቸው። ይህንን እንዴት ይካድ መከላከያው? የ802ኛ ኮር አዛዡ አሁኛንን ያጠፋ ነው በቀጣይ እናስተካክላለን ና ያለው ለህዝብ ቆቦ ከተማ ላይ ይህ ስብሰባ የተካሄደው በዚህ ደረጃ በሀሳብ እንኳን አንድ አይደለም። አርቲፊሻል የሆነ ነገር ነው ይዘው ከህዝብ ፊት እየቀረቡ ያሉት ውሸት፣ አይን ያወጣ ውሸት። ህዝብን መዋሸት አይቻልም፣ መሸወድ አይቻልም። ታውቀዋለህ መሳይ፣ በጣም ህዝባችን የነቃ ነው እና ቆቦ ላይ ይሄ ሆኗል። ላሊበላም ላይ በተመሳሳይ ከፍተኛ ውርደት ነው የገጠማቸው። ወልዲያ ላይ እነ ጄኔራል አሰፋ ቸኮል ባሉበት፣ የክልሉ ብልጽግና ኃላፊ ባለበት፣ የወልዲያ ከተማ ከንቲባ ባለበት በተካሄደበት ስብሰባ ምንድን ነው ያሉት? ፋኖ ተበትኗል፣ ዱቄት ሆኗል እንዳሉት እንደ ትግራዩ ማለት እንደ ህወሓት አንድ ተሰብሳቢ ምን አላቸው? በጣም በሚያሳፍር ሁኔታ ወልዲያ ላይ ህዝቡን የአማራን ህዝብ በሃይማኖት ለመከፋፈል ሙስሊሙን የብቻ ክርስቲያኑን የብቻ ነበር የሚሰበስቡት። ምንም ውጤት ባያመጣላቸውም ህዝብ እየታዘባቸው ቢሆንም ማለት ነው። አንድ ተሰብሳቢ ምንድን ነው ያላቸው? ወያኔንም ትሉን ነበር፣ ዱቄቱን አልተበትኗል ትሉን ነበር፣ ግን ደብረ ሲና ድረስ አድርሷችሁን የተመለሰው በዛ ሰዓት ምን ያክል ዋጋ እንደከፈላችሁ ለእናንተ መናገር ለቀባሪ ማርዳት ነው። ዛሬም ፋኖን ብትሉን አንሰማችሁም፣ የሚሰማችሁ ህዝብም የለም፣ አናምናችሁም። እውነቱም አይደለም አንወሻሽ ያላቸውን አንድ ተሰብሳቢ ህዝቡን ወደ ምሳ ግብዣ ሲወስዱ ለይተው እሱን ወዳልታወቀ ቦታ ነው የወሰዱት ወልዲያ ላይ እና በዚህ ደረጃ ህዝብ እንዲታዘባቸው እውነቱን እንዲያውቁት ሌላ አማራጭ ካላቸው ምናልባት አማራጫቸው ሽንፈት ብቻ ነው። ሌላም አማራጭ ካላቸው እንዲያዩት የሚያደርግ ሽንፈት እንደተኮናነጉም እንዲያውቁት የሚያደርግ ሁኔታ ነው የተፈጠረው እና መሳይ፣ የሰሞኑ የብልጽግና የመድረክ ጋጋታዎች ውጤታቸውና ነባራዊ ሁኔታው ይህንን ይመስላል መሳይ። ከብልጽግና ብቻ ሳይሆን ሰሞኑንም የኢዜማው መሪ ፕሮፌሰር ብርሃኑ ነጋ እንደዚሁ በሰጠው ቃለ መጠይቅ ላይ በኦሮሚያና በአማራ ክልል የሚካሄደው የትጥቅ ትግል የትም አይደርስም አይነት አስተያየት ሰጥቷል። ይሄ በብልጽግናው መንደርም በሰፊው የሚነሳ ነው። የትም አይደርስም፣ ቢበዛ አማራ ክልልን ምናልባት ከዛም ያለፈ ሊሆን አይችልም የሚልም ነገር ይነሳል። ትግሉን አሳንሶ አኮስሶ የማየት ሁኔታ ይታያልና ይሄ ከምን የመነጨ ነው? ከፍርሃት ነው ወይስ በትክክልም እነሱ የሚሉት ነገር መሬት ላይ የሆነ ነው? ምንድን ነው ማለት እንችላለን? አርበኛ አበበ፣ አዎ የፋኖ ነገር ምን አለ መሰለህ መሳይ፣ መጽሐፍ በግንበኞች የተናቀው ድንጋይ እርሱ የማዕዘን ራስ ሆነ ይላል። በግፈኞች የተናቀው ፋኖ ዛሬ የአማራ ብቻ ሳይሆን የኢትዮጵያ ተስፋ ነው። የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ ቀጠና ተስፋ ነው። ይሄ ነው ሀቁ። ይሄን ያውቁታል። ግፈኞች ለእኛ የነበራቸው ግምት ክላሽ እንዳንይዝ፣ የአማራ ልጅ በእጁ ዱላ እንዳይይዝ እናደርገዋለን ሲሉ ነበር። ክላሽ አይደለም ብሬና ስናይፐር ያመጡትን ዘመናዊ ነፍስ ወከፍ ክላሽ በሙሉ ዲሽቃና ሞርተ ታጥቀናል። ዛሬ እሱ ያሳብዳቸዋል፣ ያናድዳቸዋል፣ ይናደዳሉ በጣም። በዛ ደረጃ ዝቅተኛ ግምት ስለሌላቸው እኛ ህዝባችንን አምነን ህዝባችን ጫካችን ህዝባችን ድሮናችን ብለን ነው የወጣ ነው። የተሻለ ደረጃ ደርሰናል። የብርሃኑ ነጋ ሁላችንም እንደምናውቀው እሱ እንደሚለው አይደለም፣ ይታወቃል። የአማራን ህዝብ ሲያታልል ሲያጭበረብር ነው የነበረው። በአማራ ህዝብ ሀብት፣ ጊዜ፣ ጉልበት፣ ገንዘብ፣ ህይወት የሚፈልገውን ስልጣን ይዟል። ስልጣን ከያዘ ደግሞ በኋላ በአማራ ተማሪዎች ላይ
زر ማጥፋት እየፈጸመ ነው ያለው ያመጡትን ውጤታቸውን እያጭበረበረ አማራ የአማራ ልጅ በከፍተኛ ደረጃ እንዳይማር በከፍተኛ የትምህርት ተቋማቶች እንዳይገባ እያደረገ ያለ ሰው ነው እና ይሄ ተሸንፈዋል ሽንፈታቸውን ነው የሚያሳዩ አብይ አህመድ በሜካፕ ሊሸፍነው አልቻለም ፊቱን መሸነፉን ፊቱ ይናገራል ያብይ አህመድ እና ማንም ይሁን ማን እየተሸነፈ መሆኑን ስለሚያውቁት ፋኖ የተሻለ ደረጃ ከጊዜ ወደ ጊዜ እያደገ እየበለጸገ ስለመጣ በደንብ ትልቅ ስራዎችን እየሰራ እያደገ ትግሉ ከጊዜ ወደ ጊዜ ፍሬ እያፈራ ምናልባትም አንድ የቤት ስራ ነው የሚቀረን አንድ ማዕከል አንድ ድርጅት መፍጠር ህዝቡን በመሪ ድርጅት ማታገል ነው የሚቀረን ያን ደግሞ በቅርቡ እናሳካዋልና ወደዛ ደረጃ እየመጣን እንደሆነ ስለሚያውቁ ነውና ብርሃኑ ነጋ ያውቀዋል የአማራን ጀግንነት በስሙ ነው ሲነግድበት የነበረው አይደለም ዛሬ የአማራ ልጅ እየተኮሰ ተግባር እየፈጸመ እና ሽንፈታቸውን ነው የሚያሳየው በአብይ አህመድ በሰሞኑ የፓርላማ ውሎዎችም ያየ ነው እሱን ነገር ነው የተጠየቁ ጥያቄዎችን እንኳ በአግባቡ መልስ እየሰጠ አልነበረም እያለፋቸው ነው እና የነበረው ትግላችን ከጊዜ ወደ ጊዜ ያደገበት ፍሬ ያፈራበት ሁኔታ በደንብ ስለገባቸውና በህዝብ ልብ ውስጥ ስላለን እሱን ስላወቁ የተረዳቸው የገባቸው ስለሚመስለኝ ነው እና ይህን ያለ ነገር ወንድም ይመስል አርበኛ አበበ በዚሁ በፓርላማ ውሎ ላይ አብይ አህመድ ከተናገራቸው አንዱ ፋኖን በተመለከተ ድርድር እያደረግን ነው ያው እስካሁን ያለው አልተሳካም ግን ድርድሩን ቀጥለናል የሚል ነገር አንስቷል ምናልባት በእናንተ በኩል የምታውቁት ነገር አለ አብይ አህመድ ጀመርኩት ስለሚለው ድርድር ሌላው በአማራ ክልል የሰላም ካውንስል የሚባል አለ የሰላም ካውንስሉም ለማነጋገር የሚያስችል መልካም ነገሮችን እያየን ነው የሚልም ነገር ጠቅሷል የምክክር ኮሚሽኑ ኃላፊም ፕሮፌሰር መስፍን አርአያም እንደዚሁ በሶስተኛ ሀገር ለማነጋገር እንፈልጋለን ታጣቂዎችን የሚልም ነገር አንስተዋል እስቲ እነዚህ ነገሮች ምን ያሳያሉ እናንተ ጋር የደረሱ ነገሮች አሉ ስለዚህ ሲያላችሁ አቋም ምንድን ነው ምክክር ኮሚሽን ምናምን የሚባለው ቀልድ አሁንም በአለም አቀፉ ማህበረሰብ ዘንድ እነዚህን ሂደቶች እየሄድኩ ነው ዘር ማጥፋት እየፈጸመ ነው ከክላሽ እስከ ድሮን ተጠቅሞ በአማራ ህዝብ ላይ እያዘነበ ነው ያለው ያን ለመሸፈን ነውሩን ዘር አጥፊ መሆኑን በአለም አደባባይ ስለታወቀበት እነሱን ነገሮች ለመሸፈን በሰላም ኮሚቴ በምክክር ምናምን የሚለው ነገር አለ እኛ ምንም የምናውቀው ነገር የለም ፓርላማ ላይ የሽኩትኩት ማስኬደዋቸዋል ብሏል አሁንም የሽኩትኩት እናስከዳቸዋል የአብይ አህመድን ያንድ ቡድን ሀሳብ ተሸክሞ የሚመጣ የለም እንጂ ቢመጡ ድጋሚ አሁንም የሽኩትኩት እናስኬዳቸዋል እነዛን አካላቶች ከእኛ ጋር ምንም አይነት ንክኪ ንግግር የላቸው ከድርድር ጋር በተያያዘ በእርግጠኝነት መናገር የምችለው እንደ ወሎ ተወካይነት ብቻ ሳይሆን በዋርካው ምሬ ወዳጁ የሚመራው የአማራ ፋኖ በወሎ በኢንጂነር ደሳለኝ ሲያስብ ሸዋ በአርበኛ ኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ በሸዋ እዝ በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር 100% እርግጠኛ ሆኜ መናገር የምችለው ከአብይ አህመድ የአንድ ቡድን አገዛዝ ጋር ምንም አይነት ንግግር የለውም ብቸኛ መነጋገሪያችን አፈሙዝና አፈሙዝ ብቻ ነው እስካሁን ባለው ጊዜ ድረስ ውስጥ ከዚህ በኋላ በአፈሙዝ ነው ከአብይ አህመድ ጋር የምንነጋገረው እና ይህንን እርግጠኛ ሁኜ መናገር እችላለሁ ምንም አይነት ንግግር እንደሌለ ስለ ሌሎች አደረጃጀቶች ግን የማውቀው ታሪክ የለኝ ያለው ነገር ከድርድር ከንግግር ከምናምን ጋር ተያይዞ ይሄ ነው መሰለኝ እንግዲህ አርበኛ አበበ ፈንታው በአጠቃላይ አሁን ትግሉ የደረሰበትን ሁኔታ መነሻ በማድረግ ትግሉ በዚህ ደረጃ እየገፋ ከመጣ አሁን አገዛዙ የመጨረሻ በስልጣን ለመቆየት የሚያስችለውን ማንኛውን ወደ ኋላ የሚል አይደለም የአማራን ህዝብ ምንም ጎ ህዝቡን በራብም በመድኃኒት እጦትም በተለያዩ መሰረታዊ ነገሮች አቅርቦት እጥረት እንዲገጥመው በማድረግ ለማንበርከክና በእናንተና በአብዛኛው ህብረተሰብ መሀል ክፍተትን በመፍጠር የመሰላቸው ማድረግ ጦርነቱን በተራዘመ ሂደት የአማራ ህዝብ እንዲጎዳና በመጨረሻም ፋኖ ጣውታ ውጭ እንዲሆኑ እንዲህ አይነት ስትራቴጂም ያስባል እንደው እነዚህ ነገሮችን ለማስብሎ ይወሰድላል በእናንተ መስዋዕትነት ወደ ድል ለምን ያሰባችሁት ነገር አለ ከዚያ አንጻር እንደው የተዘጋጃችሁበት ልታደርጉት ያሰባችሁትስ ነገር አለ? አዎ ጥሩ ሁሉንም ነገር እንግዲህ በሂደት የምናየው ይሆናል እንዳልከው አገዛዙ የአብይ አህመድ አንድ ቡድን አገዛዝ አራዊት ሰራዊት እያሰለጠነ እያመጣ ብዙ ነገር እያደረገ ነው ስልጣን ይወልዳል የሚኖረው ለስልጣን ነው ከስልጣኑ ከወንበሩ ውጭ ሌላ ፍላጎት የለውም ህዝብ አያከብርም ህዝብ ስለማክበር ስለ መንግስትነት ስለ ማስተዳደር ጽንሰ ሀሳቡንም አያውቀውም ሰውየው እና ምናልባት ኢትዮጵያና ኢትዮጵያውያኖች ከፈጣሪ ቅጣት መጥቶብን ይመስለኛል ከአብይ አህመድ የወደቅ ነው አማራው ብቻ ሳይሆን እና ከዚህ ጋር ተያይዞ የቱንም ያክል ቢያደርግ
ከሽንፈት የሚያድነው የለም። የቱንም መንገድ ሊጠቀም ይችላል። ምናልባትም እኮ በአማራ ስም የተደራጁ አድማ ብተና፣ ፖሊስ፣ ሚሊሻ እና የብልጽግና ከቀበሌ እስከ ክልል ያሉ አመራሮች በእነሱ እገዛ እንጂ እኮ የአብይ አህመድ ሰራዊት እኮ ምንም እየሰራለት አይደለም። እኛም ደግሞ ከራሳችን ህዝብ ጋር መጨፋጨፍ ስለሌለብን በማንኛውም አጋጣሚ ጊዜ ወስደን ያለምንም መሰልቸት በፍጹም ትዕግስት እነዚህ አካላቶች ወደ ህዝባቸው እንዲመስሉ በአማራ ህዝብ ላይ ዘር ማጥፋት እየተፈጸመ መሆኑን በሂደት ስለሚገባቸውና አንድ ወቅት አብዛኛው ክዶት እንደሚመጣ ስለምናቅ በታላቅ ተስፋ እየጠበቅን ያለንበት ሁኔታ ስላለ እንጂ አብይ አህመድ አሰልጥኖ ወይም ብርሃኑ ጁላ አሰልጥኖ ያመጣው ወታደር ምንም የሚያመጣው ነገር የለውም። አማራ ክልል የሚገባው ኃይል በሙሉ ባህር እንደገባ ቁጥር ነው። ምንም ሊያመጣ የሚችለው ነገር የለም። ግን አሁን ካልከው አንጻር አንዳንድ መሰረተ ልማቶችን፣ ማህበራዊ ተቋማቶችን እና ሌሎችም ነገሮች ባንኮችንም ጨምሮ አለኝ የሚለውን የመጨረሻ እድሉን ሊጠቀም ይችላል። ግን ከዛ በላይ የሆነ ኮዝ፣ ከዛ በላይ የሆነ አጀንዳ ምናልባትም እነሱን ነገሮች ከዛም የዘለለ ትላልቅ ጉዳዮችን አጥተን የህልውና አደጋ ተጋርጦብን ለመግባታችን እኛም በቂ ዝግጅት ባይሆንም በአቅማችን ዝግጅቶችን እናደርጋለን። ህዝባችንም ይህን ሊያደርግ እንደሚችል ይገምታል። ምናልባትም እሱን ያደረገለት ከእሱ ጋር የወገኑትንም በሙሉ ሊያጣቸው ይችላል ብዬ አስባለሁ። በአማራ ስም ተደራጅተው የአማራን ህዝብ ዘር እያጠፉ ያሉ ከብልጽግና አገዛዝ ጋር የወገኑ አንዳንድ አደረጃጀቶችንም ሙሉ ለሙሉ ሊያጣበት የሚችልበት ሂደት ስላለ ይመስለኛል እንጂ እስካሁን እነዚህን እርምጃዎች ሊጀምር የሚችልባቸው ሁኔታዎች ሳይፈጠሩ ቀርተው አይደለም። እሱ ስጋት ስላለበት ነው። ካደረገ ሁሉንም አብረን የምናየው ይሆናል እና ዝግጁ ነን ለሁሉም ነገር። መሳይ፣ በጣም አመሰግናለሁ። እንግዲህ አርበኛ አበበ ፈንታው፣ ምናልባት ወቅቱን የሚመጥን ከወቅቱ አጠቃላይ የፖለቲካ ምስራቅ አፍሪካም የኢትዮጵያም የአማራ ክልልም ከነዚህ ጋር እንቅስቃሴዎች ጋር በተያያዘ የምታስተላልፉት መልእክት ካለ ህዝብ እንዲያውቅ የምትፈልጉትም ነገር ካለ እድሉን እሰጣለሁ። አመሰግናለሁ። ከአሁን በፊት ባስተላለፍነው መልእክት መሰረት ህዝባችን አጠቃላይ ሌሎች አገር ወዳድ ኢትዮጵያውያኖችም ጨምሮ የድጋፍ ሰልፎችን ለፋኖ፣ የተቃውሞ ሰልፎችን ደግሞ ለአብይ አህመዱ የአንድ ቡድን አገዛዝ ተቃውሞ እያደረገ ያለበት ዘር ማጥፋት እየፈጸመ እንደሆነ በአማራው ላይ አገራችንን ኢትዮጵያን እያፈረሰ እንደሆነ በዓለም አቀፉ ማህበረሰብ ዘንድ እንዲታወቅ እየተደረገ ያለው የተቃውሞ ሰልፍ በጣም ብዙ ውጤቶችን አምጥቷል። ይሄ ተጠናክሮ ይቀጥል። ለዚህም ግዴታ ቢኖርባቸው አመስግነናል ህዝባችንን። ከዛ በዘለለ በዚህ ሰዓት ደግሞ ማስተላለፍ የምፈልገው መልእክት አጠቃላይ አማራው ብቻ ሳይሆን ኢትዮጵያውያኖችም ጭምር የህልውና አደጋ ተጋርጦባቸዋል። አማራው በሌለበት ሌሎች ኢትዮጵያውያኖች የሚኖሩባት ኢትዮጵያ ልትኖር አትችልም እና ሁሉም ኢትዮጵያውያኖች ከአማራው ጋር ተጋብተዋል፣ ተዋልደዋል። አንድ ህዝብ ነን እና ከአማራ ትግል ጎን በመቆም ሀገራችንን ኢትዮጵያንም እንዲታደጉ የሚል መልእክት አለ። ምናልባት ከአማራ ውጭ ያሉት ሌሎች ኢትዮጵያውያን ህዝቦች፣ ብሔር ብሔረሰቦች ማስተላለፍ የምፈልገው ወቅታዊ መልእክት እንደ ሀገር ሀገር አቀፍ የሆነ ህዝባዊ እምቢተኝነት፣ ሀገር አቀፍ የሆነ ህዝባዊ አመፅ ያስፈልጋል እና ሁሉም ኢትዮጵያውያኖች ያለምንም ቅድመ ሁኔታ በአብይ አህመዱ የብልጽግና የአንድ ቡድን አገዛዝ ላይ ሁሉም ኢትዮጵያውያኖች ያለምንም ቅድመ ሁኔታ አንድ የሆነ በመላው ኢትዮጵያ ውስጥ ህዝባዊ አመፅ፣ ህዝባዊ እምቢተኝነት ያስፈልጋል እና ይህንን በፍጥነት ሁሉም ኢትዮጵያውያኖች ሊሳተፉበት ይገባል፣ ይህንን ተግባራዊ ሊያደርጉ ይገባል የሚል መልእክት አለ። በአማራ ፋኖ በወሎ ስም አመሰግናለሁ። በድጋሚ በጣም አመሰግናለሁ አርበኛ አበበ ፈንታው፣ የአማራ ፋኖ በወሎ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። እሺ፣ እኔም አመሰግናለሁ መሳይሽ።